ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናል ላይ እስካሁን ድረስ የተለያዩ ሌክቸር ቪዲዮዎችን እየለቀቅኩላችሁ ነው። ማይክሮ ኢኮኖሚክስ፣ ኢኮኖሜትሪክስ፣ ኢንትሮዳክሽን ቱ ኢኮኖሚክስ በዋናነት በተከታታይ የለቀኩኝ ነው። ሶ በማይክሮ ኢኮኖሚክስ በሚለው ፕሌይሊስት ስር እስካሁን ድረስ ወደ 5 የሚጠጉ ሌክቸር ቪዲዮዎችን ለቅቄላችኋለሁ። ይሄ ስድስተኛው ነው ማለት ነው የሚሆነው። እርግጠኛ መሆን ያለባችሁ ነገር ይሄንን ሌክቸር ቪዲዮ ከማየታችሁ በፊት ከዚህ በፊት ያሉትን የሌክቸር ቪዲዮዎች ማየት ይጠበቅባችኋል ማለት ነው። ሶ ቪዲዮዎቹ የተመቻችሁ ከሆነ ላይክ አድርጉ፣ ሼር አድርጉ፣ እንዲሁም ሰብስክራይብ አድርጉ። በተለይ ደግሞ የተለያየ ዩኒቨርሲቲ ለሚገኙ ጓደኞቻችሁ ሊንኩን በቴሌግራም በፌስቡክ ሼር በማድረግ ተጠቃሚ እንዲሆኑ ማድረግ ትችላላችሁ ማለት ነው። መልካም ቆይታ። ለዛሬ እንግዲህ በዚህኛው ሌክቸር ቪዲዮ ዲስከስ የምናደርገው ስለ ኢንካም ኮንሰምፕሽን ከርቭ፣ ስለ ኤንግል ከርቭ፣ ፕራይስ ኮንሰምፕሽን ከርቭ እና ኢንዲቪጁዋል ዲማንድ ከርቭ ነው። ቅድም እንዳልኳችሁ ስለ እነዚህ ነገሮች ከማውራታችን በፊት ስለ ዩቲሊቲ ማወቅ ይጠበቅብናል፣ ስለ በጀት ላይን ማወቅ ይጠበቅብናል፣ ስለ ኢምፓክት ኦፍ ቼንጂንግ ፕራይስ ኤንድ ኢንካም ኦን በጀት ላይን ማወቅ ይጠበቅብናል ማለት ነው። እነዚህም ደግሞ ከዚህ በፊት ከነበሩ ሌክቸር ቪዲዮዎች በቀላሉ ማግኘት የምችሉ ነው የሚሆነው። የሌክቸር ቪዲዮዎቹን ዲስክሪፕሽን ላይ ሊንኮቹን ማስቀምጥላችሁ ነው የሚሆነው። ከመጀመሪያው እንጀምራለን፣ ኢንካም ኮንሰፕሽን ከርቭ። ከዛ በኋላ ከኢንካም ኮንሰፕሽን ከርቭ ደግሞ ኤንግል ከርቭን ድራይቭ እናደርጋለን ማለት ነው። if we connect all of the points representing the equilibrium market basket corresponding to all possible levels of money income, the resulting curve is called the income consumption curve or income expansion curve ይባላል ማለት ነው። ስለዚህ የተለያየ ሌቭልስ ኦፍ ኢንካም ላይ የተለያየ ሌቭልስ ኦፍ ኢንካም ማለት የተለያየ በጀት ላይኖች ላይ ማለታችን ነው። የተለያየ በጀት ላይኖች ላይ ማክሲመም ልንነካቸው የምንችሉ የተለያዩ ኢንዲፈረንስ ከርቮች አሉ። ኢንዲፈረንስ ከርቭ ደግሞ እንደምታውቁት different combination of two goods that can give similar levels of satisfaction ነው። so from the origin ኢንዲፈረንስ ከርቭ እየራቀ በሄደ ቁጥር ዲኖት የሚያደርገው ሌቭል ኦፍ ሳቲስፋክሽንም እየጨመረ ይሄዳል ማለት ነው። ስለዚህ ኢንካማችን በጨመረ ቁጥር በጀት ላይናችን አውትዋርድ ሽፍት ያደርጋል። በጀት ላይናችን አውትዋርድ ሽፍት አደረገ ማለት ሃየር ኢንዲፈረንስ ከርቭ ይነካል ማለት ነው። ስለዚህ ኢንካም በጨመረ ቁጥር ኦፕቲማል ኮምቢኔሽን ኦፍ ቱ ጉድ እየጨመረ ይሄዳል። ሃይ ሌቭልስ ኦፍ ሳቲስፋክሽንን ዲኖት ያደርጋል ነው። so the income consumption curve is a curve joining the point of consumer optimum or equilibrium as income changes, ceteris paribus, or other things remain constant. ስለዚህ በኢንካም ኮንሰምፕሽን ከርቭ ምንድነው የምናየው ማለት ነው? ዲፈረንት ኦፕቲመም ፖይንቶች ኢኩሊብሪየም ፖይንቶችን ነው የምናየው። ነገር ግን እነዚህ ዲፈረንት ኦፕቲመም እና ኢኩሊብሪየም ፖይንቶች የመጡት solely because of the change in income ነው ማለት ነው። price remain constant አድርገን ማለት ነው። or it is the loss of the consumer equilibrium points resulting when only the consumer income varies, price remain ኮንስታንት ሆኖ ማለት ነው። ምናልባት ዘርዘር አድርገን ለማየት ያህል ከዚህ በፊት የተጠቀምናቸውን ኮንሴፕቶች ማምጣት አለብን። እንደምታውቁት መጀመሪያ በጀት ላይን አለን፣ ራይት? በጀት ላይን አለን። m is equal to በጀት ላይን ኢኩዌሽናችን አለ። m is equal to price of x times quantity of x አለን plus price of y times quantity of y። ይሄ በጀት ላይናችን ነው፣ ራይት? እዚህ ላይ ቤዝ አድርገን ምን ማድረግ እንችላለን? በጀት ላይናችንን መሳል እንችላለን ማለት ነው። ኤክስ አክሲስ ላይ ኮሞዲቲ ኤክስ አለን፣ ኳንቲቲ ኦፍ ኮሞዲቲ ኤክስ አለን። ዋይ አክሲስ ላይ ኳንቲቲ ኦፍ ኮሞዲቲ ዋይ አለን ማለት ነው። ኳንቲቲ ኦፍ ኮሞዲቲ ኤክስ እና ኳንቲቲ ኦፍ ኮሞዲቲ ዋይ አለን። እዚህ ጋር ኦሪጂናል፣ ራይት? ኦሪጂናል ምናልባት ከለር እንቀይር። አሁን ዋይ 0 ሲሆን ራይት y 0 ሲሆን ያለው ቦታ የኤክስ ኢንተርሴፕት ነው ማለት ነው። m ኦቨር ከዚህ በፊት በነበረው ቪዲዮ ፎርሙላውን ድራይቭ አድርገናል አብረን። m ኦቨር ፕራይስ ኦፍ x ነው ማለት ነው። m ምንድነው? በጀት ኦፍ ዘ ኮንሱመር ነው። px ደግሞ ምንድነው? ፕራይስ ኦፍ ኮሞዲቲ x ነው። እዚህ ፖይንት ላይ ደግሞ x 0 ሲሆን y ስንት ነው? y ኢንተርሴፕት ነው። m ኦቨር ፕራይስ ኦፍ y እናገኛለን ማለት ነው። እዚህ ፖይንት ላይ ኮንሱም ማድረግ የምንችለው ኮሞዲቲ x 0 ከሆነ ብቻ ነው። እዚህኛው ፖይንት ላይ ደግሞ ኮንሱም ማድረግ የምንችለው ኮሞዲቲ y 0 ከሆነ ብቻ ነው ማለት ነው። x ኢንተርሴፕት እና y ኢንተርሴፕት። ነገር ግን ኮንሱመሩ ሁለቱን ኮምባይን አድርጎ ሊጠቀም ይችላል፣ ራይት? ሁለቱን ኮሞዲቲዎች ኮምባይን አድርጎ ሁለቱንም ይሆናል ብቻ መጠቀም ሊፈልግ ይችላል። ስለዚህ እነዚህን ሁለት ኤክስትሪም ፖይንቶች ኮኔክት ማድረግ እንችላለን ማለት ነው፣ ራይት? እነዚህን ሁለት ኤክስትሪም ፖይንቶች
ኮኔክት ማድረግ እንችላለን ማለት ነው እንደዚህ አድርገን ያው ቀጥ አላረኩትኝ ኖርማሊ ሶ በጀት ላይናችን ይሄ ነው ማለት ራይት ኤክስ ኢንተርሴፕት እና ዋይ ኢንተርሴፕት አለን ስለዚህ ይሄ በጀት ላይናችን ነው ማለት ነው አሁን ልናወራ የፈለግነው ስለ ምንድነው ስለ ኢንካም ኮንሰምፕሽን ከርቭ ነው ስለ ኢንካም ኮንሰምፕሽን ከርቭ ነው እንደምታውቁት ቅድም ከዚህ በፊት በነበረው ሌክቸር ቪዲዮ ላይ at the optimum point slope of the budget line is equal to slope of the indifference curve ብለናል slope of the indifference curve marginal utility of x over marginal utility of y ነው slope of the budget line ደግሞ px over py ነው price of x over price of y ነው ማለት ነው right price of y ነው ማለት ነው so at the optimum point ሁለቱ ታንጀንት ናቸው ስለዚህ እዚህ ጋር indifference curve አለን ማለት right we have indifference curve kind of this ምናልባት እንግዲህ ለግራፉ ያው ይቅርታ እንጠይቃለን አመቺ ስላልሆነ ነው ለምሳሌ indifference curve one ስለዚህ ኦፕቲመም ፖይንታችን እዚህ ታንጀንት የሆነበት ቦታ ላይ ነው ምናልባት x1 እና y1 is of commodity y in consume በማድረግ ኮንሱመሩ ሌቭል ኦፍ ሳቲስፋክሽኑን ማክሲማይዝ ማድረግ ይችላል አሁን ሌላ ነገር በጀት ቼንጅ ቢያደርግስ ፕራይስ ሪሜን ኮንስታንት ነው ፕራይስ ኦፍ ኤክስ እና ፕራይስ ኦፍ ዋይ ሪሜን ኮንስታንት ነው ነገር ግን ኢንካም ቢጨምርስ ለምሳሌ ኢንካም ከኤም ወደ ሌትስ ሴይ እዚህ ጋር እንስራው ሌትስ ሴይ ወደ m1 ቢመጣ ሌትስ አሲዩም ዛት m1 is greater than m right ስለዚህ m1 ቢመጣ አዲስ በጀት ላይን ኢኩዌሽን አለን ማለት ነው m1 times price of x m1 is equal to price of x times x right plus price of y times y አለን ማለት ነው y አለን ማለት ነው so let's assume that m1 is greater than m ስለዚህ አዲሱ በጀታችን አዲሱ ሌቭልስ ኦፍ ኢንካም ከመጀመሪያው ይበልጣል ብለን አስዩም እናደርግ right let's assume that m1 is greater than m so በዚህ ኬዝ ምን ያደርጋል ማለት ነው በጀት ላይ ምን ያደርጋል የመጀመሪያዎቹ ኢንተርሴፕት m over px ነበር የነበረው ወይ ደግሞ m over py ነው የነበረው አሁን ግን ምን ያደርጋል በጀት ላይናችን አውትዋርድ shift ያደርጋል ማለት right በጀት ላይናችን አውትዋርድ shift ያደርጋል ስለዚህ ምናልባት ወደዚህ አካባቢ ሊመጣ ይችላል አዲስ በጀት ላይን አለን ማለት ነው right so ይሄ ቀጥ ስትሬት ላይን ነው ሊኒየር ላይን ነው so አዲስ በጀት ላይን አለ እዚህ ጋር ምንድነው ማለት ነው የሚሆነው m1 right m1 over price of x1 x right price of x እዚህኛው አቺ ፖይንት ደግሞ ማለት m1 አዲሱ በጀት ማለት ነው over price of y አለን ማለት ነው ስለዚህ አሁን በጀት ላይናችን አውትዋርድ shift አደረገ በጀት ላይናችን አውትዋርድ shift ካደረገ ምን ማድረግ እንችላለን ማለት ነው ሃየር ኢንዲፈረንስ ከርቭ የመንካት እድል አለው ማለት ነው ሃየር ኢንዲፈረንስ ደግሞ ሃይ ሌቭልስ ኦፍ ሳቲስፋክሽን ነው የሚያሳየው ስለዚህ ምናልባት ኢንዲፈረንስ ከርቭ ቱል ልንለካ እንችላለን ኢንዲፈረንስ ከርቭ ሶ ለኮንሱመሩ ከኢንዲፈረንስ ከርቭ 1 ይልቅ ኢንዲፈረንስ ከርቭ 2 የሚሰጠው ሳቲስፋክሽን በጣም ከፍተኛ ነው ስለዚህ ኢንካሙ shift ሲያደርግ ኢንካሙ ቼንጅ ሲያደርግ በጀት ላይኑ shift ያደርጋል በጀት ላይኑ shift ሲያደርግ ደግሞ አዲስ ኦፕቲመም ፖይንት እናገኛለን at higher indifference curve ማለት ነው at higher levels of satisfaction so እዚህ ጋር ኮምባይን እናደርገው x2 unit of commodity x እና ምናልባት y2 units of commodity y ነው ማለት ነው right ስለዚህ የመጀመሪያ በጀታችን m በነበረበት ሰዓት let's say ለምሳሌ a ብንለው ኦፕቲመም ፖይንቱ at point a ነው የነበረው እዚህ ፖይንት ላይ ማለት ነው at point a ነው ሁለተኛው ደግሞ ኦፕቲመማችን ደግሞ ኢንካም m1 ሲሆን ከm ወደ m1 ሲጨምር at point b ነው ማለት right so ሁለቱም ፖይንቶች ኮኔክት ብናረጋቸው እነዚህ ሁለት ፖይንቶች የመጡት ኢንካም ቼንጅ በማድረጉ ምክንያት ነው ኢንካም ቼንጅ ሲያደርግ በጀት ላይን አውትዋርድ shift ያደርጋል በጀት ላይን አውትዋርድ shift ሲያደርግ ሃየር ኢንዲፈረንስ ከብነካለን ሃይ ኦፕቲመም ፖይንት እናገኛለን ሶ በኢንካም ቼንጅ ምክንያት የመጡትን ሁለት ኦፕቲመም ፖይንቶች right ኮኔክት ብናረጋቸው ይሄ ከርቭ ኮኔክት የሚያደርጋቸው ከርቭ ኢንካም ኮንሰምፕሽን ከርቭ ይባላል ማለት ነው ወይ ደግሞ ኢንካም ኤክስፓንሽን ከርቭ ይባላል right ኢንካም ኮንሰምፕሽን ከርቭ or
ኢንከም ኤክስፓንሽን ከርቭ ይባላል ማለት ነው። ሶ ዋናው ኮንሴፕት ይሄ ነው ማለት ነው። ሶ ዘ ኢንከም ኮንሰምፕሽን ከርቭ ኤንድ ዘ ኤንግል ከርቭ ኢንከም ኮንሰምፕሽን ከርቭ የተለያየ ሌቭልስ ኦፍ ኢንከም ላይ ምንነካቸው ኢንዲፈረንስ ከርቮች አሉ። ሃየር ኢንዲፈረንስ ከርቭ ደግሞ ሃይ ሌቭልስ ኦፍ ሳቲስፋክሽን ነው። ለምሳሌ ይሄ አት M1 ሊሆን ይችላል ራይት አት ኢንከም 1 እዚህ ጋር ደግሞ ያለው ደግሞ አት ኢንከም 2 ሊሆን ይችላል ራይት ኢንከም 1 ኢንከም 2 ኤንድ ኢንከም 3 ሶ ኢንከም ቼንጅ ባደረገ ቁጥር በጀት ላይን አውትዋርድ ሽፍት ያደርጋል በጨመረ ቁጥር ማለት ነው። ኢንከም ደግሞ ከቀነሰ በጀት ላይን ኢንዋርድ ሽፍት ያደርጋል። በጀት ላይን አውትዋርድ ሽፍት ካደረገ ሃየር ኢንዲፈረንስ ከርቭ እንጋለን ሃይ ኦፕቲመም ፖይንት ይሆናል ማለት ነው። በጀት ላይን ኢንዋርድ ሽፍት ካደረገ ከመጀመሪያው ኢንዲፈረንስ ከርቭ ወደ ታች እንወዳለን። ሶ ሎወር ኢንዲፈረንስ ከርቭ ነው የምንለካው። ሎወር ኢንዲፈረንስ ከርቭ ደግሞ ሎው ሌቭልስ ኦፍ ሳቲስፋክሽን ነው ዲኖት የሚያደርገው። ስለዚህ ሁሉንም ፖይንቶች ኦፕቲመም ፖይንቶች ኮኔክት ካደረግናቸው ኢንከም ኮንሰምፕሽን ከርቭ ወይ ደግሞ ኢንከም ኤክስፓንሽን ከርቭ ኮምፒውት ማድረግ እንችላለን ማለት ነው። አሁን ሌላው ነገር ከኢንከም ኮንሰምፕሽን ከርቭ ኤንግል ከርቭ ዲቨሎፕ ማድረግ እንችላለን። ኤንግል ከርቭ ምንድነው የሚያሳየን? the relation between income and the consumptions of one commodity, right? one commodity, let's say commodity X. ስለዚህ አሁን እዚህ ጋር በy axis ምን አለን? ኢንከም አለን። በx axis ደግሞ commodity x አለን፣ quantity of commodity x አለን። ሶ እዚህ ጋር እንደምታዩት ኢንከም በጨመረ ቁጥር በጀት ላይኗን ወደ በጀት ላይኑ ሽፍት ስናደርግ ኮንሰምፕሽናችን from x1 to x2 ቼንጅ አድርጓል ማለት ነው። አሁንም ኢንከም ከኢንከም 2 ወደ ኢንከም 3 ከኢንከም 2 ወደ ኢንከም 3 ሽፍት ሲያደርግ ኮንሰምፕሽናችን ከx2 ወደ x3 ሽፍት አድርጓል ማለት ነው። ስለዚህ እነዚህን ቼንጆች change in consumptions of commodity x as the optimum point እና change in income ብቻ right y in commodity y ignore አድርገን ብንስል ኤንግል ከርቭ ዲቨሎፕ ማድረግ ይቻላል። ሶ እዚህ ጋር ኢንከሞች አሉን። ኢንከም 1 ሲሆን consumptions of commodity x as the optimum point x1 ነው። ኢንከም ወደ 2 ሲሆን consumptions of commodity x at income 2 is equal to x2 ነው። ኢንከም ደግሞ ኢንከም 3 ሲሆን አሁንም ሲጨምር commodity of the consumptions of the commodity as optimum point will be x3። ስለዚህ ኢንከም በጨመረ ቁጥር ኤንግል ከርቭ አብሮ እየጨመረ ነው ማለት። ስለዚህ ኤንግል ከርቭ ምንድነው የሚያሳየው? the relation between income right change in income and the levels of consumption as the optimum points ወይ ደግሞ more general ለማድረግ the angle curve is the relation between the equivalent quantity purchase of good and the levels of income። equivalent quantity purchase የምናደርገው amount እና levels of incomeአችን መካከል ያለው ሪሌሽን ነው የሚያሳየው ማለት ነው። so it shows the equivalent or utility maximizing concept of commodity which consumer will purchase at various levels of income per unit in time. So in relation to the shape of the income consumption curve and the angle curve, goods can be categorized as normal and inferior good. ስለዚህ የኢንከም ኮንሰምፕሽን ከርቭን እና የኢንከም ኮንሰምፕሽን ከርቭን እና የኤንግል ከርቭን ሼፕ በማየት ጉዶችን ኖርማል ጉድ እና ኢንፌሪየር ጉድ እያልን ካቴጎራይዝ ማድረግ እንችላለን ራይት ካቴጎራይዝ ማድረግ እንችላለን። so the commodities are said to be normal, commodities are said to be normal when the income consumption curve and the angle curve are positively sloped, meaning that more of the good are purchased at higher levels of income. ስለዚህ ኢንከም ኮንሰምፕሽን ከርቫችን እና ኤንግል ከርቫችን ፖዚቲቭ ከሆኑ ያ ኮሞዲቲ እነዛ ኮሞዲቲዎች ኖርማል ጉድ ናቸው ማለት ራይት ኖርማል ጉድ ናቸው ማለት ነው። so ለኖርማል ጉድ ኢንከም ኮንሰምፕሽን ከርቭ እና ኤንግል ከርቭ ፖዚቲቭ ነው። on the other hand commodities are said to be inferior when the income consumption curve and the angle curve is negatively sloped. ኢንከም ኮንሰምፕሽን ከርቫችን እና ኤንግል ከርቫችን ደግሞ ኔጌቲቭ ስሎፕድ ከሆነ ኢንከማችን በጨመረ ቁጥር ያንን ኮሞዲቲ የመጠቀም ፍላጎታችን ወይ ደግሞ ኦፕቲመም እንጠቀም አማውንት እየቀነሰ ነው የሚሄደው። ስለዚህ ኢንከም እና ኮንሰምፕሽናችን መካከል ኔጌቲቭ ሪሌሽንሺፕ ነው ያለው። ስለዚህ ይሄ ደግሞ የኢንፌሪየር ጉድ ፊቸር ነው ራይት the inferior good feature ነው። that is as income increases their purchase decreases right or their purchase decreases when income increases right so this is the features of the inferior good. so በዚህ ኬዝ ኢንከም ኮንሰምፕሽን ከርቭ እና ኤንግል ከርቭ ኔጌቲቭሊ ስሎፕድ ናቸው ማለት ነው። ሌላ የምናወራው ስለ ፕራይስ ኮንሰምፕሽን ከርቭ እና ኢንዲቪጁዋል ዲማንድ ከርቭ ነው። ሶ ቅድም በጀት ላይን ሽፍት ያደረገው ኢንካም ቼንጅ ሲያደርግ ነው ብለናል። ነገር ግን በጀት ላይን ደግሞ ፕራይስ ቼንጅ ካደረገም ሮቴት ያደርጋል ራይት ሶ ሮቴት ባደረገ ቁጥር ደግሞ ሃየር ኢንዲፈረንስ ከሚመንካት ፕሮባቢሊቲ ያለው ስለዚህ አዲስ ኦፕቲመም ፖይንት እናገኛለን ማለት ነው። so the effect of price on consumptions of goods is even more important to economics than the effect of change in income. ምክንያቱም ፕራይስ ቼንጅ ሲያደርግ
quantity demand of that specific commodity ብቻ አይደለም change የሚያደርገው quantity demand of related commodities ለምሳሌ substitute ሊሆን ይችላል ወይ ደግሞ complement ሊሆን ይችላል የነሱም አብሮ change ያደርጋል ስለዚህ more weight እንሰጣለን ማለት ነው changing price ላይ here we hold many income constant and let price changes to analyze the effect of consumer behavior so ቅድም income consumption curve እና Engel curve ስናይ price remain constant ነው ያደርገው the impact of changing income on the optimum levels of on the equilibrium of the utility maximizing levels of consumption ላይ ያለውን ኢምፓክት ነው ያየነው so የተለያዩ ፖይንቶችን ነው ኮኔክት አድርገን income consumption curve እና Engel curve ዲቨሎፕ ያደርጋል በዚህኛው ኬስ ደግሞ income remain constant እናደርገውና we are going to investigate the impact of changing price ነው ማለት ነው so in our previous discussion we have seen that an increase in the price of good X for example increases the absolute values of the slope of the budget line but it does not affect the vertical intercept of the line right ይሄን ነገር ድጋሚ እስኪ እናንብበው in our previous discussion we have seen that an increase in the price of commodity X for example increases the absolute values of the slope of the budget line ስለዚህ price of X ከጨመረ slope of the budget line ይጨምራል ምክንያቱም ምንድነው slope px over py ነው right so px over py ስለሆነ px ኖሚኔተር ስለሆነ ኖሚኔተሩ እየጨመረ በሄደ ቁጥር አጠቃላይ ሪዛልቱ እየጨመረ ይሄዳል ነው so ምናልባት በምሳሌ ለማስረዳት ያህል ኦሪጂናል በጀት ላይ አለ ለምሳሌ በጀቱ 100 ቢሆን right 100 ቢሆን በጀቱ ኮንሱመሩ በጀት 100 ቢሆን price of commodity X ለምሳሌ 2 ቢሆን 2x plus price of commodity Y ደግሞ 4 ቢሆን 4y right so በጀት አለን እዚህ ጋር 100 ነው price of X 2 ነው price of Y 4 ነው so አሁን በዚህ ኬስ በጀት ላይኑን ሳሉ ብንባል right በጀት ላይኑን ሳሉ ብንባል this is the origin this is commodity X and here we have commodity Y so በዚህ ኬዝ ምንድነው የምናደርገው x intercept እና y intercept እንፈልጋለን so y intercept ማለት x 0 ሲሆን ነው so x 0 ከሆነ 100 is equal to 4y ነው over 4 እናደርጋለን ስለዚህ 25 እናገኛለን ማለት ነው ስለዚህ x ን ባንገዛ ያለን ኢንከም እንዳለ ኮሞዲቲ y ላይ ስፔንድ ብናደርገው ማክሲመም ልንገዛ የምንችለው አማውንት 25 ነው ማለት ነው በተመሳሳይ x ኢንተርሴፕት ደግሞ ስንፈልግ y 0 ይሆናል so y 0 ከሆነ 0 times 4 0 ነው so 2x is equal to 50 ይሆናል over 2 አድርገን ማክሲመም ልንገዛ የምንችለው ኮሞዲቲ x 50 ነው ማለት right 50 ነው ማለት so እነዚህን ሁለት ፖይንቶች ኮኔክት ብናደርጋቸው በጀት ላይን ዲቨሎፕ አደረግን ማለት ነው አሁን ሌላ ነገር አስዩም እናድርግ price of X ከ2 right price of commodity X ከ2 ወደ 4 ቼንጅ ቢጨምር price of X ከ2 ወደ 4 ቢሄድ y ደግሞ remain constant ቢሆን right price of X changes from 2 to 4 change ቢያደርግ y remain constant ቢያደርግ የy intercept አይቀየርም የx intercept ግን ይቀንሳል right ይቀንሳል ምክንያቱም ከዚህ በፊት 100 ሲካፈል ለ2 ነበር አሁን ግን 100 ሲካፈል ለ4 ነው ስለዚህ ኢንታየርሊ ኢንካማችንን ኮሞዲቲ X ላይ ስፔንድ ብናደርግ ማክሲመም ልንገዛ የምንችለው አማውንት ኦፍ ኮሞዲቲ X ስንት ነው የሚሆነው ማለት ነው 100 ሲካፈል ለ4 ነው የሚሆነው it's going to be 25 right it's going to be 25 so slope ምን ሆነ ማለት ነው steeper ሆነ ማለት ነው right so indifferent ይሄ budget line 2 ነው budget line 2 ነው sorry 1 ነው ይሄኛው budget line 1 ነው ይሄኛው ደግሞ budget line 2 ነው so budget line 1 is more flatter than budget line 2 or budget line 2 is more steeper than budget line 1 አሁን እዚህ ጋር ምንድነው ሌላ ማውራት የፈለግነው ነገር price change ሲያደርግ ስለዚህ budget line change ያደርጋል ማለት budget line ደግሞ change ያደረገ ማለት ሌላ ኢንዲፈረንስ ከርቭ ነው የሚነካው ማለት ለምሳሌ የመጀመሪያ ኢንዲፈረንስ ከርቭ ዋል ላይ ከነበረ ኦፕቲመም ፖይንቱ ዚ ፖይንት ላይ ከነበረ አሁን ግን በጀት ቀንሷል ስለዚህ ኢንዋርድ shift ያደርጋል ስለዚህ የመጀመሪያውን ኢንዲፈረንስ ከርቭ ላይ ያለውን ኮምቢኔሽን ኦፍ ቱ ጉድ አፎርድ ማድረግ አይችልም ማለት ነው ስለዚህ we have ኢንዲፈረንስ ከርቭ ምናልባት ኢንዲፈረንስ ከርቭ ኖት ሊሆን ይችላል right ስለዚህ ወደ ታች ነው የወረደው ማለት ነው ኢንካሙ ሲቀንስ ፕራይሱ ሲጨምር optimum levels of consumption ወደ ውስጥ ነው የቀነሰው so እነዚህን ፖይንቶች በፕራይስ ምክንያት ቼንጅ ያደረጉትን ኦፕቲመም ፖይንቶች ኮኔክት ብታደርጓቸው ፕራይስ ኮንሰምፕሽን ከርቭ ይሆናሉ ማለት ነው right
ዲቴል ደግሞ በሚቀጥሉት ፖይንቶች እናያለን right so if you connect all the points representing the equilibrium market basket corresponding to each price of good X we get the curve called price consumption curve so the price consumption curve is the logs of the utility maximizing combinations of products that results from variations in the price of one commodity when other product prices and money income remain constant ስለዚህ አሁን በእኛ ኤግዛምፕል ምንድነው ያደረግነው ኮሞዲቲ ኤክስ ብቻ ፕራይሱ ቀነሳልን ኮሞዲቲ ዋይ ፕራይሱ ግን ሪሜን ኮንስታንት ነው ኢንከሙም ስቲል 100 ነው ማለት ነው right so we can derive the demand curve of an individual for commodity from the price consumption curve ስለዚህ አሁን price consumption curve የተለያዩ ኦፕቲመም ፖይንቶችን ነው እዚህ ጋር ለምሳሌ ፕራይስ ሲቀንስ ነው ፕራይስ ከቀነሰ በጀት ላይን አውትዋርድ ሽፍት ያደርጋል በጀት ላይን አውትዋርድ ሽፍት ካደረገ ሃየር ኢንዲፈረንስ ከርቭ እነካለን ማለት ነው ሃየር ኢንዲፈረንስ ከርቭ ደግሞ ሃይ ሌቭልስ ኦፍ ሳቲስፋክሽን ነው የሚያደርገው ስለዚህ ኦፕቲመም ፖይንቶቹ ከመጀመሪያው ፖይንት ወደ ሌላ ፖይንት ከሁለተኛው ፖይንት ወደ ሶስተኛው ፖይንት ሲሄድ ኮንሰምፕሽናችን አዝ ኦፕቲመም ፖይንት እየጨመረ ነው ማለት ነው ምክንያቱም ፕራይስ ስለቀነሰ ሶ ኮሞዲቲ ዋይ አለን እዚህ ጋር ዋይ አክሲስ ላይ ኮሞዲቲ ኤክስ አለን ኤክስ አክሲስ ላይ ማለት ነው ሶ በፕራይስ የኮሞዲቲ ኤክስ እየቀነሰ በመጣ ቁጥር በጀት ላይኑ በኤክስ አክሲስ በኩል ሮቴት ያደርጋል አውትዋርድ ስለዚህ አዲስ ኦፕቲመም ፖይንቶች እናገኛለን ምክንያቱም ሃየር ኢንዲፈረንስ ከርቮችን እየነካልን ስለሚሄድ ማለት ነው ሶ እነዛም ፖይንቶች ኦፕቲመም ፖይንቶች በፕራይስ ቼንጅ ምክንያት የመጡትን ኮኔክት እናደርጋቸው ፕራይስ ኮንሰምፕሽን ከርቭ ዲቨሎፕ እናደርጋለን ማለት ነው ከፕራይስ ኮንሰምፕሽን ከርቭ ዲማንድ ከርቭ ዲቨሎፕ ማድረግ ይቻላል እዚህ ጋር እንደምታዩት ይሄ x1 ነው right x1 ነው at price 1 ነው at price 1 ፕራይስ ሲቀንስ በጀት ላይን አውትዋርድ ሽፍት ያደርጋል ሶ ብዙ ኮንሱም እናደርጋለን x2 again further ፕራይስ ሲቀንስ further more ኮንሱም እናደርጋለን x3 ይሆናል ማለት ነው ስለዚህ ኮሞዲቲ y እና ኮሞዲቲ x ነበረ ፕራይስ ኮንሰምፕሽን ከርቭ ላይ ዲማንድ ከርቭ ላይ ግን y አክሲስ ላይ ፕራይስ ነው ያለን x አክሲስ ላይ ደግሞ ኳንቲቲ ዲማንድ ኦፍ ኮሞዲቲ x ነው ያለን right ስለዚህ ፕራይስ እየቀነሰ በመጣ ቁጥር በጀት ላይን አውትዋርድ ሽፍት ያደርጋል ሌቭልስ ኦፍ ኮንሰምፕሽን ይጨምራል ብለናል ስለዚህ ፕራይስ እየቀነሰ በመጣ ቁጥር ኮንሰምፕሽን ምን ያደርጋል ማለት ነው እየጨመረ ይላል አሁንም ፋዘር ፕራይስ እየቀነሰ በመጣ ቁጥር ኮንሰምፕሽን ፋዘር ይጨምራል ማለት ነው ሶ ኔጌቲቭሊ ስሎፕድ ዲማንድ ከርቭ ከፕራይስ ኮንሰምፕሽን ከርቭ ድራይቭ ማድረግ እንችላለን ማለት ነው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ሶ ሼር ማድረግ በዋናነት ደግሞ ለጓደኞቻችሁ ሊንኩን መላክ ሼር ማድረግ ሰብስክራይብ ማድረግ ተጠበቅባችኋል በቀጣይ ቪዲዮ መለሳለሁ